የሚያበላሸው ሰይጣን ሲቀድስ እንደ እስጢፋኖስ መንፈስ ቅዱስ ይወርድበት ያዩ ነው። እንደው ወደ ገዳም ስትሄድ ራስህን ለፈተና አዘጋጅ አይደለም ይላል። ከአፉ እያስተማረ ከአፉ የሚወጣውን ቃል እግዚአብሔር በሰዎች ሲዋሃድ ይመለከት ነበረ። ባለትዳሮች በጾም ወቅት እንዴት ይሆናል? እንዴት ይደረጋል? እንዴት ነው የሚሆነው? የሚሉ ብዙ ጥያቄዎች አለዋል። የእነሱ ጮማ መቁረጥ፣ መኪና መንዳት፣ ቤት መስራት ምናምን የቅናት አይ ያገባ ባል ሚስቱን እንዴት ደስ እንደሚያሰኝ ያስባል ነው። የእግዚአብሔር ልጆች ወይም እግዚአብሔር የሚወደውን መንገድና የድንግልና ህይወትን ንጽህናን የሚያበላሸው ሰይጣን። ሰይጣን ደግሞ ማይተኛ ነው እንደሚታወቀው። የሚውጠውን ፈልጎ በዙሪያችሁ ይዞራል እንዳለው ነው ቅዱስ ጴጥሮስ። እናም ይሄ የሚያገሳ ሰይጣን ንጽህናችንን ብቻ ነው የሚፈልገው። ንጽህናችንን ማጉደፍ፣ የድንጋሌ ሊናን ድቀትን ማምጣት ነው የሚፈልገው። ወድቀን መገኘት እንድንወድቅ ነው የሚፈልገው። ስንወድቅ ተስፋ መቁረጥ ውስጥ ይከተናል። ብዙ አባቶቻችንን ከገዳም ያስወጣቸው ተስፋ በመቁረጥ ነው። በፍጹም የማይችሉት ሲመስላቸው፣ ድቀት ሲያገኛቸው። ድቀት ደግሞ የሚመጣው በትንንሽ ነገር ነው። ትንንሽ ነገሮች የተባሉት ምቀኝነት፣ ክፋት፣ ተንኮል፣ ራስን መውደድ፣ ነገሮችን አለመተው፣ ቂመኝነት፣ በደል፣ ገንዘብን መውደድ፣ እነዚህን ትንንሽ ነገሮች ሰዎች ሳያውቋቸው ውስጥ እየገቡ እያደጉ ይሄዱና ሰውየው ራሱ በደለኛ ይሆናል። ኃጢአት ያገኘዋል። ስለ ንጽህናው ቦታ እንዳይሰጥ ያደርገዋል። ወሬ የምንሰማው የምናየው ለንጽህናችን ቦታ እንዳንሰጥ የሚያደርገን፣ የምንመለከተው ፊልም፣ የምንሰማው ዘፈን፣ የምንወጣበት የምንወርድበት ነገር፣ ስለ ማቴሪያል ያለን ሀሳብ፣ ስለ ዓለም ያለን ሁኔታ፣ የማንተወው ነገር፣ ለማግኘት የምንሮጠው ነገር፣ እነዚህ ነገሮች ሁሉ የድንጋሌ ህሊና ድቀት ያመጣል። ካልቆጠብ ነው በስተቀር ካልተው ነው ካልናቅ ነው በስተቀር ነገሮችን መናቅ ያስፈልጋል። በእውቀት መናቅ ያስፈልጋል። አውቀን መናቅ ያስፈልጋል። ካላወቅ ነው እንወድቃለን። ህሊናችን ሲደቅ፣ ህሊናችን ሲወድቅ በፍጹም ንጹህ መሆን አንችልም። የስጋ ድንግልናችንን ማጣት እንጀምራለን። ንጽህና ከኛ ይርቃል። ለምን? በሀሳባችን መበደል እንጀምራለን። ከዛ በገቢር እንፈጽመዋለን ያንን ነገር። የስጋ ድንግልናን የስጋ ድንግልናችንን የምናጣ የነፍስ ድንግልናችንን እንድናጣ ከሚያደርጉንን ነገሮች በትክክል እየተረዳንና እያወቅን እየተውናቸው እየቆጠብን መሄድ ያስፈልጋል። ለምን ይመስልሃል? አሁን እና አባ አጋቶን በረከታቸው ይደርብንና እና አባ አጋቶን ድንጋይ ነክሰው ኖረዋል እንላለና ለምን ይመስልሃል? ላለመናገር እኮ አንዷ ህዋሳቶቻችን 36ቱን ህዋሳት ያሰጥማሉ። ክቡር የሆነውን የሰው ልጅ እንደ እንስሳ እንዲቆጠር ያደርጉታል። ስለዚህ እያንዳንዱን ነገር መጠበቅ ያስፈልገናል። አሁን ሰው ስለ ጸጋው ይጨነቃል። የትኛው ነው የኔ ጸጋ፣ የቱ ጋ ባረገው ይሻላል ብሎ ይጨነቃል። የሚወድቅበትን ነገር ካወቀ ያንን አስሮ ቢያስቀምጠው ይሻለው። ከተረዳ ምሳሌ ንግግሩ ከሆነ ድንጋይ ቢነክስበት ይሻለዋል። እጁ ከሆነ እጁን አስሮ ወደኋላ ረጅም ዘመን ቢቆይ ይሻለዋል። ሆዱ ከሆነ ሆዱን ቢቆጥብለት ይሻለዋል። ባይበላ ይሻለዋል። ቢተወ ይሻለዋል። እግሩ ከሆነ እግሩን ቢያስር ይሻላል። በእግር ብረት በእግረ ሙቅ ይታሰራል ገዳም ውስጥ ባሌል ለምን ሂድ እያለ የሚያባክነውን ሰይጣን ለማራቅ እኮ ነው። ድቀት እንዳያገኝ በትንሽ የተጀመረው ትልቁን ማንነቱን ሊያጠፋበት ስለሚችል፣ እንግዲህ ከተማ የምናያቸውን መናንያን አብዛኞቹ አልታሰርም፣ ከገዳም ስርዓት ውስጥ አልኖርም፣ በገዳም ውስጥ የሚጠበቅብኝን ነገር አላረግም፣ ገዳሙ ረሃብ መጣበት፣ ተፈታ፣ ገዳም ውስጥ መኖር አልተቻለም፣ ቅማሉ
ልብስ ማጣቱ ብርዱ ቁሩ ጾሩ ብለውን ወደ ከተማ የሚመጡት እንጂ አሁን እንደውነት እግዚአብሔር ምስክር ነው ብንጠይቅ የገዳም አበምኔቶች ፈቅደው ነው ከተማ መተው የሚሾሙት እነዚህ ከገዳም የገዳም ትህርምት በትክክል የታረሙ ሰዎች ቢመጡ እንዲህ አይነት ህይወት ይኖራሉ? እንኳን እነሱ እኮ ትንሽ ትርምቱ የቀመሰው ባለት ዳር እኮ ተሸሽጎ ነው የሚኖር እንዳል ነው የተሸነፈው ማለት ትንሽ የነሱን ጣየም የቀመሰ የነሱን ሁኔታ ያየ የነሱን መጻሕፍት የተማረ ከነሱ ጋር ትንሽ የቆየ ባለት ዳር ወይም ህጋዊ ካህን ብታየው እኮ መነኩሴ ነው ይመስለው አይደል መነኩሴ እኮ ነው ይመስለው ገዳም መታቃቸው መነኩሳት የሚመስሉ ካህናት አሉ አይደል ሲቀድሱ ሲያናዝዙ ንስሐ ሲቀበሉ ተሸሽገው ሰው ማያቃቸው የማያያቸው በትክክል በትርምት ነዋሪ እንደነበሩ ያስታውቃል በፍጹም ማናነጻጽረው ነገር ውስጥ እኮ ነው ያለነው ደሞ መሬት አይንካኝ የሚሉ አሁን አጥተ ባየር ላይ የሚሉ እግራቸውን እንኳን ማይጠብቁ መነኩሴ እኮ እንደ ክርስቶስ ነው እግሩን የሚጠብቅ እኮ ነው መሬትን እንኳን ሲረግጣት እየሳሳላት ነው የሚረግጣ ትሁት ነው ሲሄድ እንኳን አይታወቅ ብዙ መናንያን እኮ ስታያቸው እነዚህን ነው የሚል ስታያቸው እኮ እግራቸውን እንኳን መርገ የረገጡ አይመስልም ኮቴ የማይሰማ ኮቴያቸው የማይሰማ ውሃ የሚሄድ ያህል እንኳን የማይሰሙዋል አንድ ጎረምሳ ልቡ ያበጠበት ብረት የሚያነሳ የሚመስል መነኩሴ እኮ አለ አሁን እንዲህ አንዳንዴ ሲጣሉ ከተማ አይተህ ከሆነ እንዲህ ያሳፍራል እውነት ቀሚስ ስላረኩ ነው ወይ ብሎ እጁን የሚሰበስብ ቀሚሱን የሚሰበስብ አለ እኮ ከማን ጋር እንደሚጣላ እንኳን ያልገባው ማለት ነው አሁን አውደ ምሕረት ላይ ቆሞ እሱ ቀኝን ሲመታ ግራን ስጥ የሚል ማለት አሁን ይሄ በትርምት ነዋሪ ነበረ ብለን እንድንድል ያደርገናል ትክክል አይደለም ሐሳቡ ማለት ነው ከተማ ውስጥ ያሉ አባቶቻችን በትክክል መምህሮቻቸው አባቶቻቸው እንደ ዶሮ ሊገርፏቸው ይገባል ትክክል አይደለም መነኩሴ ሁልጊዜ ልጅ ነው በጣም ይገርማል ሁልጊዜ የሚቀጣ ነው ሁልጊዜ ታዛዥ ነው ሁልጊዜ ተላላኪ ነው እዚህ ውጣ እዚህ ግባ አርጅቶ ተላላኪ ነው አሁን አንዳንድ ገዳም አይታል ዲያቆናት የሚሆኑ መነኮሳት ዲያቆናት የሚሆኑ በጣም አርጅተው ዲያቆን ናቸው ዲያቆን ማለት ነው ተላላኪ ማለት አይደል የካህናት ተላላኪ የሚሆን መላላክን ይመስል ይል በአንድ ጊዜ ከፍ ከፍ የሚያረጓቸው እኮ እንግዲህ ዘመናቱ ክፉ አይደለ በአንድ ዘመን በመቀኝነት የተነሱበትን ኤጲስቆጶስ ታሪክ ይነገራል በቤተክርስቲያን እና በመቀኝነት ተነስተው ከነገስታቱ ጋር አጣልተው ከመንበሩ እንዲነሳ አድርገው ወደ ሌላ መንበር እንዲሰደድ ያደርጉታል እና ወደ መንበሩ ለመመለስ የሄደበት መንገድ እንደው የመነኮሳት ህይወት እሱ ነው እና ወደ መንበሩ ሲመጣ ራሱን ቀይሮ ነው የመጣው ያ አንድ የከብት ቤት ጠባቂ ሆኖ ማለት ነው እና የከብቶችን አዛባ እየጠረገ ከኤጲስቆጶስ ቤት ከሊቀ ጳጳሱ ቤት ገብቶ የከብቶች ቤት ጠባቂ ሆኖ እበት እየጠረገ ከከብቶቹ እርሱ ሲገባ ከብቶቹ ሰውነታቸው ያማረ የሚሰጡት ወተት እየጨመረ እንዲመለከቱት አርጓል እግዚአብሔር ታዲያ መነኮሳቱ እንትን ጳጳሳቱ ይሄንን ሲያዩ እንደው ምን አይነት ረኛ ቢሆን ነው ይሄን ያለ ይሄንን ሀብትን ያመጣልን ብለው በግድ እንዲጆሯቸውን ይዞ በከብቶች በረት እንዲገቡ አረጋቸው ማለት ነው በስራው ታዲያ ሲመለከቱት እንደው ይሄማ ለቤተክርስቲያን ስራ እንጂ ለዚህ ስራ አይገባውም በልና ብለው ከህዝባዊነት አውጥተው ድቁና ሊሰጡት ፈለጉ ማለት ነው አይኔ ዲያቆን ነኝ አላቸው እንደዛማ ከሆንክ በላ አገልግል አሉት ሲቀድስ እንደ እስጢፋኖስ መንፈስ ቅዱስ ሲወርድበት ያዩ ነበር ሲላላክ
ያዩት ነበር እግዚአብሔር መንፈስ ቅዱስ ያደረበት ዲያቆን እንደሆነ ይመለከቱ ነበር ይሄንንማ በድቁና ቢያቆዩት ጥሩ አይደለም ብለው በልና እንሹምህ አሉት ማለት ነው አይሱማ አለኛል ማለት ነው ለኤጲስቆጶስነት ሊሾም ሲል ነው የታወቀው እስከዛ ድረስ አልታወቀም ነበር አባቶቻችን እንደዚህ ናቸው ሲወርዱም ያውቁበታል ሲወጡም ያውቁበታል አሁን እኮ የወጡበትን የማያውቁ ከወጡ በኋላ መውረጃ የጠፋቸው በጣም ብዙ ናቸው አሁን እኮ በጣም የሚገርምህ ብዙ ገንዘብ ሲኖርህ ካላወቅክበት እንዴት ታረጋዋለህ እንዴት ታረጋዋለህ ማታቀው ምንድነው ይባል ይለ ጅብ ማያቀው ሀገር ሄዶ ቁርበታን ጥፉልኛል እንደሚባለው ነው የሚሆነው አሁን እኮ ያያየን ያለ ነው በፍጹም በነሱ ህይወት ጋር የማይመሳሰል ቀሚሱን የት ቦታ እንደሚያረጉት ቆቡን የት ማረግ እንዳለባቸው የጠፋባቸው ሰዎች ነው የምናየው እኔ ያሳዝኑኛል በዘመናችን ሰምታል አይደል አሁን ቅርብ ጊዜ ከኤጲስቆጶስነት ምትሽሩኝ ከሆነ አግብቼ ነው የምኖረው ያለው ሰው አሁን እሱ አይገርም አሁን ይሄንን ማውራት ነውር ለኛ ተራ ብንሆን የማንጠራ ምንም ነገር የሌለን ብንሆን ይሄን መናገር ነውር ነው አባቶቻችን አልተሳደቡብንም አልተዋረድንም መንገድ ላይ ጨርቃችንን ጥለን እየሄድን አይደል ከዚህ በላይ ምን መዋረድ አለ ስለዚህ ስለ አባቶቻችን እኛ መናገር ነውሩ ምኑ ላይ ነው ታዲያ ይህንን በምን መንገድ ልትታገሰው ትችላለህ እንደው የአባቶቻችንን ጣይም ትንሽ እንኳን ቀምሶታል ብለን መናገር እንችላለን ጀርባውንም አይደለም ጎኑንም ሁሉንም ነገር ብታጠናው ይሄ እኮ ፈተና አይደለም የውቀት ማነስ በፍጹም የምንኩስና ህይወት በፍጹም የሌለው ሰው እንደሆነ በትክክል ይታወቃል ታዲያ ለምን እውነቱን ለምን አግብቶ አይኖርም ይህን ሰው ከምንሾሙ ከምንሸልሙ ይወደደው እንደውም ጥሩ ባለትዳር የሚሆን ይመስለኛል ይሄድና ይሄው ብሎ መልቀቅ ነው ሀብት ነው እንዴ ትዳር የሚያረገው ገንዘብ ነው እንዴ አይደለም እኮ መንፈሳዊነት ነው ቅድም ያለውን ቤተክርስቲያን የሚጠብቅ ልጅ ፍሬ የምናገኝበት ለእግዚአብሔር መንግስት የታደለ ልጅ የምናገኝበት እንደውም ያባቶቻችን አንድ ቃል እንናገር ለእግዚአብሔር መንግስት የማይበቃ ልጅ ከምትሰጠኝ ውሃው ነው በቀረ ይላሉ እንለይል አይደል እንዴ አይነት ነገር ውሃው ነው በቀረ ይሻለን ነበር ማለት ይሄንን ሐሳብ ብናጣጥሞ የተሻለ ነው በንጽህናና በድንግልና ተኑሮ ወደ ጋብቻ የሚሄደውን ከቅርቡን ጀምር ብዬ ነው ከቅርቡ ለመጀመር በድንግልናና በንጽህና ለምን ወሮስ ነው ድንግልናቸውን አክብረው ንጽህናቸውን አክብረው ለንጽህናቸው ቦታ ሰጥተው ለድንጋሌ ህሊና ለድንጋሌ ነፍስ ተገስተው ለመኖር አሁን እንደው ፍጹም ሆነው አይደለም ፍጹም ካለም ቤታችን ፍጹም የለም በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት መቤታችን እንለው በኋላም ከሐዋርያት መካከል ቅዱስ ዮሐንስ በረከቱ ይደርብን ቅዱስ ዮሐንስ በጣም ህይወቱ በጣም ደስ የሚል ነው እንደው ስለሱ መናገር ደስ የሚል ነገር የለም እኔ አንድ ሰው አውቃለሁኝ የቅዱስ ዮሐንስን ስዕል እየሳለ ገና እኮ አልሳለው ከታች የእግሩ ቦታ የተቀመጠበትን ቦታ እያጸዳ እግሩን እያሰበ ያለክስ ነበር ሳሊ ነውና ቅዱስ ዮሐንስ ልክ እንደዛ ነው እሱን ማሰብ በጣም በቃ እንደው ህይወቱ ደስ የሚል ነገሮችን የሚያይበት መንገድ በጣም እንትን ያለ ነው አባቶቻችን ስለናገር ራሳችን እንመንከብርበት ስለሆነ ነው በረከታቸው ይደርብን ምንለውም ወደን አይደለም በጣም በቃ የተከበረ ማንነታቸው ደስ ስለሚል ነው ቅዱስ ዮሐንስ የድንጋሌ ነፍስ እና የድንጋሌ ህሊናን ገንዘብ ያደረገው የጌታን መቀነት ታጥቆ ነው ከዛ ኋላ ፍጹም ጾር ጠፍቶለታል ከሰውነቱ ማለት ነው
ፍጹም ጾር እንዲጠፋልን ብዙ ትግል ህማም ያስፈልጋል። ብዙ መራ ብዙ መጣባትና ከምግብ መከልከል ያስፈልጋል። ያንን ለማግኘት ነው መነኮሳት ትግል ውስጥ የሚገቡት። ስለታጣ ስለሌላ አይደለም። አሁን ገዳማትን ለመርዳት ምናምን ተብሎ የሚከድበትና ገዳማውያን ራብተኛና ችግርተኛ ናቸው ሁልጊዜ የሚረዱ ካልተረዱ መኖር አይችሉም ብሎ የሚያወራ እና በነሱ ለመክበርና ለገንዘብ ለማግኘት የሚሄደውን ሰው ያሰብን ምን መነኮሳት ወይም ገዳም የራብ ቦታ አድርጎ የሚያስብ ብዙ ሰው አለ። ብፁዕ አባታችን አቡነ አረጋዊን ገዳማቸው ደብረዳሞን ሲመሰረት ታሪካቸውን ስታየው በፈለክበት ቦታ አንተ የምትኖርበትን ቦታ ለማወቅ እዛ ቦታ ላይ አንድ እንጀራ ቆርሰክ የእንጀራውን አንድ አራተኛ በልተ ካጠገበህ ነው ካጠገበህ ያንተ መኖሪያ ነው ብሎ ነው ጌታችን ያላቸው። ብዙ ቦታ ተቀምጧል፣ ብዙ ቦታ አይተዋል። ሁሉም ግን የሚያጠግብ አይደለም ማለት ሁሉም እንደውም ተጨማሪ የሚጠይቅ ነው። እዛ ቦታ ግን እሩብ እንኳን የሚያጠግብ ነው። በኋላም የሚያስተው ነው፣ ምግብን የሚያስቀር ነው። ለምግብ አዳሪዎች ስላልሆንን ማለት ነው። ስለዚህ ቦታዎች ራሳቸው የሚቀድሱ ናቸው፣ ሰዎችን የሚቀድሱ እንጂ የረሃብ ቦታ አይደሉም። ሰዎች እንደውም ምን ያስታውሰኛል፣ ሰዎች አሁን እንደዚህ ስለ ገዳማት በራም መጠማት ሰው አይርዳ አይደለም፣ አስራት በኩራቱን በትክክል ይስጥ። አስራቱን በኩራቱን በትክክል ከሰጠና ምዕመንነቱን በትክክለኛው መንገድ የሚያወጣውን በትክክለኛው መንገድ ከጠበቀ ገዳማት ራሳቸውን ይችላል። አሁን አይወዱም እንደዚህ አይነት ሰዎች ታውቃለህ፣ አይወዱም። ለምን? ገንዘብ የሚያገኙት በዛ ስለሆነ፣ ህይወታቸው የሚመሩት በዛ ስለሆነ። ታስታውሳለህ በጌታ ስር የ300 ዲናሩን ሽቶ ስታፈስ የአስቆሮቱ ይሁዳ ምንድን ያለው? አሁን ይሄ የ300 ዲናር ሽቶ ለነዲያን አይሻልም ያለው? ግን እኮ ቅዱስ ዮሐንስ ምን እንደሚለው ታውቃለህ? ሌባ ነበረ፣ ቀድሞም ሌባ ነበር። እና ግን ስለ ገንዘብ የሚያወሩ ሰዎች ቀድመው ሌቦች ስለሆኑ አሁን ይሄን ሁሉንም በአንድ ላይ መጨፍለቅ ሳይሆን ትክክል አይደለም ሐሳቡ ለማለት ነው። ገዳማው ገዳም እንደው ትንሽ ተበልቶ የሚጠገብበት ነው፣ የሚግበሰበስበትም አይደለም። እንደው ወደ ገዳም ስትሄድ ራስህን ለፈተና አዘጋጅ አይደለም የሚለው? ፈተናው ከስጋና ከደም አይደለም፣ ከርኩሳን መናፍስት ጋር ነው። እርኩሳን መናፍስት ደግሞ አይበሉም አይጠጡም፣ ላለመብላት ላለመጠጣት የሚታገሉበት እንጂ እየበሉ እየጠጡ የሚያሸንፉት ትግል የለም። ያማ ከተማ ነው ያለው። ብረት እየተነሳ ካራቴ እየተማሩ ጂዶ እየተማሩ ሰዎችን እየጣሉና እየወደቁ እየተነሱ የሚያሸንፉት ከተማ ነው። እዛ ትግል የለም። ትግሉ በመራብ በመጠማት መጻሕፍትን በማንበብ ከመጻሕፍት ጋር በመታገል ሰውነትን በመቅጣት የሚገኝ ነው ትግሉ። ስለዚህ መነኮሳት ገዳማውያን ገዳም የረሃብ አይደለም ለማለት ነው። እንደው ነገር ስለ ሳበኝ ወደዛ ወሰደኝ እንጂ ምንድን ነው ብዙ ሰው አሁን ገዳምን እንዳይመለከት የሚያደርገው በጣም ረሃብ ያለበት ስለሚመስለው ችግር ብቻ ነው የሚታየው። በጣም ድሃዎች የተሰበሰቡበት የሚመስለው ሰው አለ። አይደለም፣ ስለ ትተውት ነው የሚኖር እናም ትተን የምንኖርበት ነው እና የተቀደሰ ቦታ ነው። እና ቅዱስ ዮሐንስ በድንግልና ዘመኑን ሁሉ ያሳለፈው ድንጋሌ ህሊናን ድንጋሌ ነፍስን ገንዘብ አድርጎ ነው። ያ ደግሞ የጌታን መቀነት በመታጠቁ ያገኘው ጸጋ ነው። የጸጋ እግዚአብሔር ይፈልጋል ንጹህ ሆኖ ለመኖር ማለት ነው። እመቤታችንም የድንግልና መሰረት ነው። ስለ ድንግልና ሲወራ መጀመሪያ የምናስባት እሷ ነው። እንዴት ቻለችው? ዓለምን በምን መንገድ ብታየው ነው? እንዴት የተባረከች ብትሆን ነው? እንዴት ጸጋ ቢበዛላት ነው? እውነትም ቅዱስ መልአኩ ያላት ትክክል ነው። ጸጋ በዝቶላታል። አባቶቻችን እንዲህ የእሷን ህይወት ተጣብቀው እኮ የሚኖሩት እየደነቃቸው እኮ ነው። ንጹህ ስለሆነች እኮ ነው። ህሊናዋ ንጹህ ነው። ህሊናው ንጹህ የሆነለት ደግሞ በፍጹም ክብረ ድንግልናው የተጠበቀ ነው። ህሊናው ንጹህ ነዋ።
ያዕቆብ ምንም ማያስበው ነው የሚሆንለት። የህሊና ድንግልና ለመጠበቅ ነው ትግሉ። ውጣ ውረዱ፣ ረሃቡ፣ ጥሙ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ትርምቱ፣ ረጅም መንገድ መሄዱ፣ ለአባቶች መታዘዙ፣ የማንሸከመውን ቀንበር እንድንሸከም የምንሄድ የምናደርገው ሁሉ ነገር የህሊና ድንግልና ለማግኘት ነው። ስለ ስጋ ድንግልና ተጨንቀው አይደለም። አብነቱ ጠባቂው የህሊና ድንግልና የስጋን ድንግልና የሚጠብቀው የህሊና ድንግልና ህሊናችን ነው የምንጠብቀው። ከዛ ህሊና ደግሞ የሚጠብቀው በመጻሕፍት ብቻ ነው። መጻሕፍትን የማይሰማ መጻሕፍትን የማይ ማታ ማታ ቤተ ምርፋቅ ሄዶ ዳዊት ሲደገም የማይሰማ እንኳን ሌላ እኮ ሲጋገር መጻሕፍት እየተሰማ አይደል? በገና ሲጋገር መጻሕፍት እየተሰማ ቅዳሴ ሲኬድ ቅዳሴው ተቀድሶ ሲያልቅ ስንክሳር እየተነበበ አንዳንዴ መጻሕፍት እየተተረጎመ አረ በቃ ውጡ እስኪባል ማለት ነው። አንዳንድ ገዳማት እኔ አስታውሳለሁ፣ ወደ ራማ ኪዳነ ምሕረት ጋወካ እዛ አሁን 11 ሰዓት ነው ቅዳሴ በኋላ የሚወጣ መጻሕፍት ይነበባል። ከዛ በኋላ ደግሞ የሚተረጎም መጻሕፍት፣ ከዛ በኋላ መነኮሳቱ አንዳንዴም ምግብ ሁሉ ሊያልፍ ይችላል። እንደው ትምህርቱ ጣይሙ እየገባ እያወቀ ሲሄድ ስለ ምግብ ደንታ አይኖረው። አሁን ስጋችንን መጠበቅ ምናምን፣ ህሊናችን ከተጠበቀ ስጋችን ምንም አይደለም። ለምን ስጋችን ለነፍሳችን የተገዛ ይሆናል ማለት ነው። ስለዚህ አባቶቻችን እንደዚህ እግራቸው እንዲጠበቅና በድንግልናቸው የተዋበ ማንነት እንዲያገኙ ያረጋቸው የህሊና ድንግልናቸው ነው። የህሊና ድንግልናን የጠበቀ ሰው ደግሞ እንደሚታወቀው ሶስቱን የንጽህና ገንዘብ ስለሚያረግ ከከዊነ ሰዓት ይደርሳል። ሁሉንም መመልከት እንችላለን። እና እነዚህን ቅዱሳን አባቶቻችንን በትክክል አይናችን ከፍተን የምናስባቸው የጸኑት ማለት ነው፣ የጸኑትን የምናስባቸው ንጽህናቸውን የጠበቁ በገዳም የምናውቃቸው በመጻሕፍት የተነገሩ አባቶቻችን ለአብነት ለትምህርት የሚነግሩን ብዙ ቅዱሳንን ህዋሳት ሰውነታቸው ላይ የማያርፍ መቀመጥ የማይችል እንደ እሳት የሚያቃጥሉ ቅዱስ ኤፍሬም የሄደበትን መንገድ ስናስብ፣ እናም መምህሩን የተመለከተበትን መንገድ ስናስብ ከአፉ እያስተማረ ከአፉ የሚወጣውን ቃል እግዚአብሔር በሰዎች ሲዋሃድ ይመለከት ነበረ። ህዋሳት ላዩ ላይ ሳያርፉ እርሱ የተመለከተው የለበሰውን ልብስ ነበረ። የለበሰውን ልብስ፣ የተቀመጠበትን ወንበር፣ የተዘረጋበትን ድባብ፣ የሚያስተምርበትን አትሮንስ ወርቅ መሆኑን እየተመለከተ እንዴት ስጋውያን ሰዎች ላይ የእግዚአብሔር ነገር ይታወቃል እያለ እየተጠራጠረ ሲያይ አምስት ነገር አይቶ ይረዳል ይላል መጽሐፉ ዳሴ ማርያም ትርጓሜ ላይ። ቅዱስ ባስሊዮስን የተመለከተበት መንገድ የለበሰውን ልብስ ነበር የሚመለከተው እንጂ እርሱን አልነበረም። ታዲያ ቅዱስ ኤፍሬምን ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብሎ ጠራው። እንዴ ስሜን አያውቅ ሀገሬን አያውቅ እንዴት አወቀው እያለ ግብሬን አያውቅ እያለ እየተረዳ እንደገና ሰውነቱ ላይ ህዋሳት እያረፉ እንደ እሳት ሲያቃጥላቸው ይመለከታል፣ ያያል። አምስት ነገሮችን አይቶ ተረድቶ ሄዶ አግኝቶታል። ግን ከውስጡ ሰቅ የታጠቀ ነበር፣ የማቅላቂ ነበር የለበሰው። ይሄ ንጽህና የሚሰጠው ነው፣ ሀብት ነው። ነገሩ ባይገባው ይላል እንደውም መጽሐፍ፣ ነገሩ ባይገባው ቋንቋው ባይገለጽለት አባቴ እባክህን ያንተን ቋንቋ ለእኔ የኔን ቋንቋ ለአንተ ይገለጽልንና ስንወያይ እንደር አለው። ታዲያ የእሱን ቋንቋ ለእሱ የእሱን ቋንቋ ለራሱ እንዲሆን አድርጎ ሲነጋገሩ አድረዋል። ይሄ እኮ ንጽህና የሚሰጠው ገንዘብ። ታዲያ ቅዱስ ባስሊዮስን የመሰለ ሊቀ ጳጳስ ያለ ንጽህና ከከዊነ ሰዓት መድረስ ይቻላል? ከከዊነ ሰዓት የሚደረሰው የስጋን ንጽህና በመጠበቅ ነው፣ የልብ ንጽህናን በመጠበቅ ነው፣ የነፍስ ንጽህና በመጠበቅ ነው። ስለዚህ ሰዎች ይህንን ማድረግ አባቶቻችንን መምሰል ነው። ይህንን በምድር ላይ
የሚያበራ ኮከብ ሆኖ መኖር ነው ንጽህና ማለት። የተለየ ማንነት ነው። አሁን እኛ ስራሳችን አለሌ የሆነ ወንድ ከሚስቱ ሌላ የሚወድ የሚሄድ ወንድ ከሚስቱ ሌላ ከባሏ ሌላ የምትሄድ ሴት ትወደዳለች? አትወደድም። ያለ ንጽህና የሚያስወድድ ነገር እኮ የለም። ያለ ኖር ያለ ነቀፋ የሚኖረው በንጽህና ነው። የአባታችን የአቡነ ተክለ ሃይማኖት እናትና አባትንም መመልከት ይቻላል። ብዙ ቅዱሳን አባቶቻችን መጀመሪያ ላይ በድንግልና በንጽህና ለመኖር ወስነው በኋላም ሳይችሉ ሲቀሩ በጋብቻ ተወስነው ጋብቻቸው የተባረከ ልጆቻቸው የተባረኩ የተጠሩ የሚሆኑት የቅዱሳን አባቶች እናትና አባቶች ሁሉንም መመልከት የምንችለው በቤተ መቅደስ የሚያገለግሉ በንጽህናቸው የታወቁ እኛም ኤጲስቆጶስ አርገን የምንሾማቸው እንደነዛ አይነት ካህን አርገን የምንሾሙ እንደዛ መሆኑ መጽሐፍት ይነግረናል። የታመኑ ይላል አይደል? በንጽህናቸው የታወቁ እነርሱን ሹማቸው ለቤተ ክርስቲያን ነው የሚለው። ሐዋርያትንም ስንመለከት አብዛኞቹ ሁሉን ነገር ትተን ተከትለንሃል ነው የሚሉት። እንግዲህ ድንጋሌ ስጋ እና ድንጋሌ ነፍስ ማለት ሁሉን መተው ለእግዚአብሔር ብሎ መተው ነው። በዚህ የተተወና የተተወ ነገር ያስከብራል። ለማን ግን እንደምንተወ ገብቶን ነው የምናደርገው እንጂ ማባበል አቅቶት ሴት ማሻሸት አቅቶት ለሴት የሚሰጠው ነገር ቀርቶበት ምናምን አይደለም። ስለ ጽድቅ መራብና መጠማት ማለት እሱ ሌላኛው ትርጉሙ ማለት ነው። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። ለዚህ ዓለም ላጩን ለሚያዝረከርክለት ነገር ዓለም ለመረጠው ነገር እንደማይረባ ቆጥሮ መተውን የተዉ ናቸው ደናግላን ማለት የተዉ። አውቀው ተረድተው ሲሆን ደግሞ ያስከብራል፣ ከፍ ከፍ ያደርጋል፣ እንደ ዲሜጥሮስ ያደርጋል። እንደ ዲሜጥሮስ ተክለወይን በትዳር እየኖረ ነገር ግን ዓለምን የናቀ ስሜቱን የናቀ ይሆናል። አሁን ብዙ አባቶቻችን የሚቸገሩ ይመስለኛል። ባለትዳሮች በጾም ወቅት እንዴት ይሆናል? እንዴት ይደረጋል? እንዴት ነው የሚሆነው? የሚሉ ብዙ ጥያቄዎች አሉ አይደል? እነዚህ ጥያቄዎች እኮ የሚመለሱት ንጽህናን በመውደድ ከጾም የሚገኘው ነገር በደንብ እየገባን እያወቅን እየተረዳ ነው ስንሄድ በትክክል የማይችል ሰው እንዴት ይኑር? ወጥቶ ይሄድ፣ ሌላ ቦታ ይሄድ። አባቶቻችን በደንብ አድርገው የሚያውቁ ናቸው። ካልተወ የተጠራበትን ነገር አክብሮ መኖር ነው። የተጠራበትን ነገር አክብሮ መኖር ነው። ከጸሎት በቀር አትከላከሉ ይላል ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 7 ላይ አትከላከሉ። ማንም ፍቃዱ ለራሱ አይደለም። ሚስትም ለባሏ ናት፣ ባለም ለሚስቱ ነው። ካለበለዚያማ በድንግልና መኖር ነው ይላል ራሱ። እኔ አይደለሁም የሚልኩት ራሱ ቅዱስ ጳውሎስ ነው የሚለው። ለምን? ያላገባ እግዚአብሔርን እንዴት ደስ እንደሚያሰኝ ያስባል። ያገባች ሚስት ባሏን እንዴት ደስ እንደምታሰኝ ታስባለች። ያገባ ባል ሚስቱን እንዴት ደስ እንደሚያሰኝ ያስባል ነው የሚለው። እግዚአብሔርን ደስ ማሰኘት የሚያስብ ሰው ብቸኛ ሆኖ መኖር ነው። ካገባ በኋላ ለመነን፣ ካገባ በኋላ በየገዳማቱ በየጸበሉ እየሄደ መውደቅ፣ በዛ እንትን ማለት ቤትን ያፈርሳል። ትክክልም አይደለም። በተመጠነ ቀን ህመም ካለበት የቤተ ክርስቲያን ካህናት ጠርቶ ቤቱ ጸሎት ማስደረግ አይደል፣ ቤቱን ማስባረግ፣ መጽሐፈ ቀንዲል እንዲደግሙለት ማድረግ፣ ቅባት እንዲቀቡት ማድረግ፣ የፈውስ ቅባት እንዲቀቡት ማድረግ እንጂ ባለትዳር በየገዳማቱ እየሄደ ማስቸገር ነውር ነው። ገዳማት የራሳቸው ህይወት ነው ያላቸው። ባለትዳር ደግሞ ሲሄድ ጣዕመ ዓለም በደንብ የገባው ስለሆነ አንዳንዴም ስለ ቤቱ ስለ ትዳሩ ስለምናምኑ እና እንዲጓጉ እንዲያዩ ዓለም እንዲመለከቱ ሊያረጋቸው ይችላል። ሲነግራቸው
አሁን መነኮሳትን ከገዳም ወደ ከተማ የሚያወጣው ገዳም እኮ ፍትፍት እኮ አይደለም አሁን የሚሄደው ክትፎ እኮ ነው። ታዲያ የዓለምን ነገር ያቀመስን እየሰጠናቸው ታዲያ የኛን ነገር እንዴት አይናፍቁት? የሆነ ነገር ገዳም ይሄዳ ለመባል ብለን መነኮሳትን ቤታችን ያመጣን ያስቀመጠን ይሄ ነው አይደል? ስለዚህ ይሄ የራሳችን ህይወት የራሳችን ነው፣ የነሱ ህይወት የራሳቸው ህይወት ነው። ይሄ ማለት አትተሳሰቡ፣ አትረዳዱ፣ እነሱን አትርዱ፣ ገዳማትን አትርዱ አይደለም። በቂ ነገር ስጧቸው፣ የራሳችሁን ነገር ትወጡ፣ የምትሰጡትን ጠብቁ፣ የምትሰጡትን ምቱ። እናንተ ብትቆጥሩት ይሻላል፣ ምእመን ቢቆጥሩ ይሻላል። ገንዘቡን ራሱ መነኮሳት ከሚቆጥሩት ለምን ያስታቸዋል? ጥሩ አይደለም። እና ቤተ ክርስቲያንም ሰበካ ጉባኤ የሚባለውን አካል የፈጠረችው በሰበካ ጉባኤ ውስጥ ገንዘብ የሚቆጥር ማስተዳደር የሚችል ቤተ ክርስቲያንን መምራት የሚችል ገንዘብ ማምጫ መንገድ የሚያውቅ ለምን እሱ ዓለምን የሚያሸንፍበት መንገድን ስለሚረዳና ስለሚያውቅ ከዓለም ላይ የሚገኘውን ገንዘብ መንገዱ ምናምን ስለሚያውቀው እዛ ውስጥ ሀሳብ እንዲሰጥ በዛ መንገድ እንዲሄድ ፕሮጀክት እንዲቀርጽ ነገሮችን ለማስተካከል ፋሲሊቴት ለማድረግ ነው ሰበካ ጉባኤ የሚቋቋመው እንጂ የተቆጠረን ገንዘብ አብሮ የተሰበሰበን ገንዘብ አብሮ ለመቁጠር ምናምን ብቻ አይደለም፣ ትክክለኛ ነገር አይደለም። ስለዚህ ሰበካ ጉባኤ ተብሎ የሚመረጡ ምእመናን በትክክለኛው መንገድ የምእመንነት ድርሻቸውን በቆራጥነት ለመምራት መሞከር አለባቸው እና የሚሰጡትንም ነገር መቆጣጠር አለባቸው። ካለበለዚያ ይባክንብናል፣ ጥሩ አይደለም። እናም አባቶቻችን ብዙ የተዋበ ማንነታቸውን የምናይበት ነው። ስንክሳር የሚባለው የቤተክርስቲያን መጻሕፍት የእያንዳንዳቸውን ታሪክ የእያንዳንዳቸውን ህይወት መስመር የነገረን ነው። ቤተ ክርስቲያን ያንን ስንክሳር ለመነኮሳት ብቻ አይደለም፣ አሁን አንዳንድ ቤተ ክርስቲያን አድባራትም ያንን ስንክሳር ይነበባል። ስንክሳሩ እንደውም በአማርኛ የተተረጎመውን መስማት የራስን ህይወት ያጸናል። ለምን? አባቶቻችን ታሪካቸው እንደዛ ሰው የንጽህና ዋጋው እሱ ስለሆነ አባቶቻችን የሄዱበትና ያገኙት ክብር እናም ከከዊነ ሰዓት የደረሱበትን ነገር እንድናይ ያደርገናል። ትዳራችንም በትክክለኛው መንገድ እንዲመራ ያደርገዋል። በዓለም ላይ አላውያን ነገስታት ከሃዳውያን ቢነሱና እምነታችሁን ካዱ ቢለን ውጡ ቢሉን የማይገባ ነገር ቢያረጉብን ባለ ትዳሩ እኮ እንደ መናኝ ሆኖ ሊወጣ ይችላል፣ ሊተወው ይችላል ትዳሩን። ያንን እንዲተው የሚያደርግ ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር ደግሞ ከህሊና ድንግልና የሚመነጭ ነገር ነው። ስለዚህ ትዳራችን የተዋበ እንዲሆን እና የምንወልዳቸው ልጆች የተዋበ እንዲሆኑ የሚያደርግ እግዚአብሔር የሰጠን ንጽህና ነው። ንጹህ ሆኖ እጅን ጠብቆ እግርን ጠብቆ መኖር በትክክል ፍሬያችን ያማረ እንዲሆን ያደርገዋል። እኛ እንኳን ባንሆን እኛ እንኳን ለሊቀ ጳጳስነት ወይም ለጳጳስነት የሚበቃ ለቅድስና የሚበቃ ህይወት ባይኖረን ልጆቻችን ለቅድስና የሚበቁ እንዲሆኑ ያደርግልናል። እንደ ጸጋ ዛሃብ እንደ እግዚአብሔር ያለ ትዳር ይሆንልናል። ቅዱሱን አባታችንን የወለደ ማለት ነው። ስለዚህ ያንን ህይወት በትክክል ቤታችን ውስጥ ማስኬድ አለብን እና በትክክል እንደው በትዳር ውስጥ ይሄ በድንግልና በንጽህና የተጋቡ ደናግላን ባለትዳሮች ዝክር መዘከር እንግዳ መጥራት በረከት ቤታቸው ውስጥ እንዲገባ ያደርግላቸዋል። አብርሃማዊነት ነው። እንደው ከአራቱ ማዕዘን የሚያልፈውን የሚያገድመውን ባናደርግ እንኳን ቤታችን ትንሽ ነገር ማድረግ እንግዶችን ከመቀበል ቸል አለ ማለት ወደዚህ የመጣ ነው እንግዶችን ልንቀበል የማንሳሳበት ህይወት እንዲኖረን ባለን ነገር በትንሽ ነገር ላባችን እሱ ላይ እንዲፈስ ያ ትዳራችንን በትክክለኛው መንገድ ንጹህ እንዲሆን ያደርገዋል። የቅዱሳን አባትና እናቶቻቸው ነው ብዙ ጊዜ የሚጠቀሰው። በቅዱሳኑ ምክንያት ነው አባቶቻቸው የሚጠሩት። ስትመለከቷቸው ደጎች፣ ቤታቸው ውስጥ የሚደረገውን ነገር
እግዚአብሔር ያንን ተመልክቶ ነው ልጆቻቸውን የሚባርከው። የሚጠሩ ልጆች ያረጋቸው በተራራ ላይ ያለ ሁሉም ሰው የሚመለከታቸው በንጽህናቸው የታወቁ የሆኑት ፍሬያቸው የቤት ውስጥ ውበት ነው። በትዳር ውስጥ ያለን ማንነት በዚህ መንገድ ከተገለጸ ትዳራችን ይጸናል፣ ፍሬያችን የተባረከ ይሆናል፣ ለቤተ ክርስቲያንም ለሀገር የሚጠቅም ፍሬ ማግኘት እንችላለን። ስለዚህ አባቶቻችን ያንን ህይወት ነው የኖሩት። ዋናው ነገር የእግዚአብሔር መንግስት ለመውረስ ነው። በጥያቄው ዙሪያና በሐሳቡ ላይ ያነሳናቸው ማንኛውም ነገሮች ለአባቶቻችን የምንሰጠውን ክብር በፍጹም ዝቅ ማያደርግ እና ለአባቶቻችን የሰጠነው ክብር አባቶቻችንን ከመውደድ የመጣ እንደሆነ እናም የቤተ ክርስቲያንን ክብር ከመጠበቅ እንደሆነ ማንኛውም ምእመን ይህንን ነገር የሚሰማው ማንኛውም ሰው እንዲረዳው ነው። ሁለተኛ የሚጠበቅብንን ነገር እንድናደርግ ነው። አንድ በጣም አብነት የሚሰጠው ነገር አለ። መነኮሳት ቆባቸው፣ ቀሚሳቸው የታወቀ ነው። እግራቸው፣ ሰውነታቸው የታወቀ ነው። ከዚህ ሰውነት፣ ከዚህ እግር፣ ከዚህ ቆብ ውጭ ያለ ህይወታቸው እኛ እንደምንደኛ ነው የምናያቸው። ካህናትም ቀሚሳቸው፣ የሚለብሱትም ልብስ፣ የሚያደርጉት የሚጠመጥሙት ጥምጣም፣ የሚናገሩት ቃል ከፍሬያቸው ታውቋቸዋላችሁ ነው የሚለው። ከፍሬያቸው ስለምናውቃቸው አባቶቻችንን ካልመሰሉ የምንናገረውን ነገር መቆጠብ፣ የምንሰጠውን ነገር መጠበቅ አለብን። ካለበለዚያ ቤተ ክርስቲያን በእነሱ ምክንያት ልትሰደብ ትችላለች። ልክ በእኛ ምክንያት ቤተ ክርስቲያን እንደምትሰደበው ማለት ነው። ይበልጥ ደግሞ እነሱ መሪዎቻችን ስለሆኑ መሪዎቻችንን የምንጠብቀው እኛ ተራዎቹ ምእመናን ነን። አሁን በምእመንና ማይረግ ባላቸው መካከል ያለው ትልቁ ምሰሶ ክርስትናችን ነው። ክርስትናችን ፈተና መከራ ሲመጣ ሁላችንም አደባባይ የምንወጣበት ነው። ለነ ቅዱስ ጴጥሮስ ለነ ቅዱስ ጳውሎስ የመጣ ሞት ለምእመናን አልቀረላቸው፣ ለሁሉም ነው የመጣው። ሁላችንም በተራ ልንሞት እንችላለን። በነ ቅዱስ ጴጥሮስና በነ ቅዱስ ጳውሎስ በሐዋርያት የተላለፈው በረከት እና መስፋት ክርስትናው ቦግ ብሎ መታየት ለሁሉም ምእመን የተረፈ ነው። የእነሱ ውበት የእኛ ውበት ነው። የእነሱ የፈሰሰው ቅባታቸው ሁላችንም እጅ የደረሰ ነው። ታዲያ ስንወቀስም አብረን፣ ስንመሰገንም አብረን ነው። ቤታችንን የምናስበው ሁላችንም ነን። ስለዚህ ማንም ማንንም አይወቅስም። ማንም የማንም ደግሞ ነውር መሸፈን ይኖርብናል፣ ፍቅራችንን መሸፈን። ግን ነውራችን አደባባይ ሲወጣ ግን ነክሰን የማውጣት የሁላችንም ድርሻ ስለሆነ ነው እንጂ ምንም አይደለም። እነሱን አናከብራቸውም፣ አናወጣቸውም፣ አናወርዳቸውም። ይህን የማድረግ ማንዴትም የለንም። ነገር ግን አባቶቻችን ካልመሰሉ ግን የምንናገረው የክርስትና ልካችንን ነው። ይህ ደግሞ ሰማዕትነት ነው፣ ምስክርነት ነው። ስለ አባቶቻችን የተናገር ነው፣ ምስክርነታችንን የሰጠ ነው እንጂ እነሱን የመናቅ እነሱን የእንትን አይደለም። እነሱንም የማሽሞንሞን ምንም እንትን የለብንም። ምን ሊያረጉልን? ቤተ ክርስቲያን እየተወቀሰች በአፍጢሟ ልትደፋ ደርሳ እነሱን ልናሽሞነሙን ነው? መምህር እክሌ ሰማይ ጥጌ ደረሰ ወደዚህ የወጣ የወረደ ብፁዕነት ቅዱስነት ልንለው እየተደፋን ለእሱስ ምን ይጠቅመዋል? የማይጠቅመውን አናረግም። የሚጠቅመውን ግን ለአባቶቻችን እናገራለን፣ እናከብራቸዋለን። መንገዳቸውን እኛ እኮ የመኪኖቻቸውን እግር እኮ እንሳለማለን። ልብሳችን አንጥፈን ሂዱብን እኮ እንላለን። መውደዳችን እኮ ልክ የለውም። ታዲያ ይህን ልክ የሌለው መውደዳችንን ለምን አይጠብቁልንም ነው። ይህንን በዚህ መንገድ ቢረዱልን የሚሰሙት ሊናደዱ ይችላሉ። ነገር ግን ከመውደድ የመነጨ ነው። በበረሃ የወደቁትን በገዳም ያሉትን በገዳም ሆነው የሚሞቱትን አባቶቻችንን በእነሱ ስም የተጠሩትን
የተቀበሉትን ስም አስበን ነው። ቋርፍ እየበሉ ቅጠል እየሸመጠጡ ቅርፊትን እየፋቁ የሚመገቡትን አስበን ነው። እና የነሱ ጮማ መቁረጥ፣ መኪና መንዳት፣ ቤት መስራት እናምን የቅናት አይደለም፣ ይሄ ቅናት አይደለም። እየሄዱበት ያለው መንገድ ግን ትክክል ስላልሆነ ትክክለኛውን ነገር ለመናገር ያህል ነው። እግዚአብሔር አምላክ የአባቶቻችንን ሕይወት ለሁሉም ሰው በሚገልጽበት መንገድ ገልጾ ነገሮችን እንዲያስተካክልልን አምላከ ቅዱሳን እግዚአብሔር፣ እናት ቤተ ክርስቲያንን የሰራ አምላካችን እግዚአብሔር በሚገባው ልክና በሚጠበቅበት ልክ ሁሉን ነገር አስተካክሎ በስርዓት ነዋሪዎችንን በስርዓት ሁሉን ነገር አስተካክሎና አዘጋጅቶ እንዲያኖር እናም ፍጻሜ ዘመናችን የተባረከ እንዲሆን አምላከ ቅዱሳን እግዚአብሔር ይርዳን። የቤተ ክርስቲያን አምላክ አይተኛም፣ አያንቀላፋም፣ ነገሮችን መምራት ማስተካከል ያውቁበታል። የአባቶቻችንን ህይወት የጠበቀ አምላክ አባቶቻችንንም እኛ በምንፈልገው ልክ የአባትነት ልካቸውን ተረድተው እናውቀው ከምንሰማው ከምናየው የተነጠሉ የተባረከ ማንነታቸውን የምናይበት እናም እኛ በእነሱ የምንማርበትና የእነሱን መንገድ ተከትለን ከፊት የሚመሩ እረኞቻችን ናቸውና እነሱን የምንመለከትበት የተዋበ ማንነታቸውን እንድናይ እግዚአብሔር አምላክ ይርዳን። እግዚአብሔር ይስጥልን።